ሰላም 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 ጤና ይስጥልኝ የፌስቡክ ወዳጆች እንደምን አላችሁ ሁላችሁ በያላችሁበት ሰላምና ጤናችሁ ይብዛላችሁ እግዚአብሔር ኢትዮጵያን ይባርካት እንዳው ስለ ፍቅር ስናወራ ስለ ጠብ ስለ አንድነት ስናወራ ስለ መበታተን መተዋወሩ አላችሁ ያስ እኔ መፍታችሁ ነው ግን ምን ነገር አለ አሁንም እንጓዝበትን ጣላታችንን እንወቀው ጣላታችንን በተናጠል እናመጣው ነገር ምንም ነገር የለም እኛ ከተባበረን ነው ጣላታችንን እናሸንፈው እንጂ በየጉልቻው የተለያየ ቦታ ላይ ተቀምጠን እናመጣው ነገር የለም እኔ አምናለሁ ትላንትም ታላቅ ህዝቦች ነበርን ታላቅ ሀገር ነበርን በዛ በታላቅ ከነስተቱ ምንም በቃ ኢትዮጵያ ውስጥ የሆነ ታሪክ መልካም መጥፎ ነገር ተካሂዷል ያች ሀገር ግን በራሱ አይፈጸመችዋል ሀገር ስለመፍጠር እናወራለን እንጂ ስለ ይሄ በጣም ራሱ እኔ እንጃ ማለት እኔ የማይመጥኑኛል ለምሳሌ የማይመጥኑኛል አልጠራም ከይቅርታ ጋር ቂም አለን ማለት አረሳ ነው እኛ እኮ አረሳ ነው እንዳው ብሎም ያወሩ አሉ አሁን ሳምበዲ ለምን ዛሬ ህብረተ ዛሬ ህብረት የፈጠርነው ለ በቃ ጣላታችንን ለመጣል እስቲ መጀመሪያ ቃላታችንን እንጣለ ኦኬ አለ እሺ ጣላታችንን እንጣለው ግን በሚያሳዝነው ነገር ምን የሚል ነገር ሰማው በጣም የደበረኝ ነገር ቂም አለርኩ ያረሳ ነው የረሳን ይመስላችኋል ወይ that is stupid ሁለት በጣም ምርጥ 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 የሆኑ ኢትዮጵያኖች አሉ አይደል ኢትዮጵያን የሆኑ ስለ ሀገራቸው የሚቆረቆሩ አሉ እነኛን አይ እኛ አንድነታችን ነው ኢትዮጵያዊነታችን ነው አባቶቻችን ዋጋ ከፍለዋል ለዛች ሀገር ብለው የቆሙትን እሺ እኔ እንደፈለጋችሁ አሁን ነመስፍኔን የመሰለ ፌስቡክ ላይ በቃ ይሄ ጋፕ ያለውን ነገር ለማስታረቅ የሚሞክሩ ጥሩ ኢትዮጵያዊ ሆነን ወንድ ኢትዮጵያዊ ሆነን ቫልዩን አባታያት ቀድማያቶቹን የከፈሉበትን ዋጋ የሚያከብር ልጅ እሱ ወያኔ ትላላችሁ ዋት ኢዝ የናንተ አጀንዳ ማለት ነው የናንተ አጀንዳ ከወያኔ በምን ይለያል ወያኔን ስለከፋፈለና ምን ተላው ወያኔን ስለጨፈጨፈና ምን ተራው እናንተም ነገ ላይ ቂምን የምታስቀምጡ ከሆነ ሶሻል ሚዲያው ላይ መጣጨው እኛ እኮ የትላንት ቂም አረሳንም እኔ ምን አገባይ ነው የኛ ጥያቄ ስላለፈ ታሪካችን ማለት ከነስተቱ ስተት ነው just እንዳይቀጠል በቃ እንደ ሀገር ኢትዮጵያ መት ከነስተቱ አንድ ሀገር ከነስተቷ ነው ሀገር የምትወረው እንዴ እኔ እዚህ ጋር መጥቼ እንባከረዩ ምናምን እምትሉትም ማለት ነው አይ ትክክልናችሁ ምናምን ትክክል በመጀመሪያ ደረጃ የተሳሳተ ሐሳብ ትክክል አይሆንም ነገ ላይም ትክክል አይሆንም ዛሬ ጣላታችንን እንደምስቷ ለጣላታችን ምንም አለም ከኢትዮጵያ ውስጥ ከመጣቁት በላይ የኢትዮጵያ ህዝብ እየተዋጋው ነው እዚህ ፌስቡክ ላይ ምናምን ኖ አሁንም ኖ ነው ምለ አሁንም በዘር የቆማችሁ እኔ በዘር ቆሜ ከሆነ ስተት ነበር እኔ በዘር ቆሜ ከሆነ ስተት ነበር ትክክል ትክክለኛው ነገር በኢትዮጵያዊነት ላይ መቆም ነው ጣላቶቻችን እንኳን መፈናፈኛ ምናሳጣቸው ኢትዮጵያዊነታችን ላይ ሰቆም ነው ትላንት ኢትዮጵያውያኖች ናቸው እንጂ አሸነፉት ወይ ኦሮሞ ወይ አማራ ወይ ምን ተብሎ አይደለም ጣሊያንን ያርበደበር ነው በኢትዮጵያዊነት ስቆም ነው አገር ተወራለችና ወገኔ ውጣ ተብሎ በንጉሶቻችን ያሸነፍነው በኢትዮጵያዊነታቸው ነው እንጂ የኦሮሞ ህዝብ እኔ ምን አገባኝ ኢትዮጵያን ተወረረችው አላለም ዛሬም ቢሆን የምትፈልጉት የትግራይ ህዝብ ትላንት ኢትዮጵያ ሌላ ነው አማራውን ለመጨፍጨፍ ነው ምን የመጣው ብሎ ዝም አላለም የተነሳው በህብረት ነው ጉራጌው እና ባልቻ ባነብሶ የተነሱት አይ ጉራጌ ላይ መጥቷልና ጉራጌ ላይ አይደለም የተነካቹ ኢትዮጵያኖች ወይ የሰሜኑ ክላስ ነው ብሎ ዝም አላለም አፋሩ አኛ አይደለም የተነካው ጦርነቱ በእንትኖች ነው ብሎ አይደለም ዝም ያለው በኢትዮጵያዊነቱ ቆሞ ነው ጣሊያንን ያሸነፈው በቃ አሁንም እምደር እኔ ጀስት የኔን ፔጅ መታው ዛሬና ነገ መቆም ካለብን በኢትዮጵያዊነት ነው እንጂ በጎጥና በዘር ምንቆም ከሆነ ጀስት የሚያሳፍር ነገር አው የኦሮሞን ትግል እደግፋለሁ የአማራን ትግል እደግፋለሁ የአፋሩን እደግፋለሁ የደቡቡን እደግፋለሁ ማዕቀፋችን ግን ምንድነው ኢትዮጵያን የሚያነጽ ነው እንጂ ነገ ለመገነጣጠል ነገ ለመባላት ለመቦጫጨቅ ከሆነ
ለምን ህብረት ከናንተ ጋር ይኖረኛል? አይኖረኝም። እድሜ ልክን ወያኔ ኤታፔላ ነው። ወያኔም ታፔላ አይሰጠኝ። ወያኔም የሻቢያ ተላላኪ የምን ተላላኪ ይሄኛው ትውልድ የሚለው ነገር ዘሴም ያባቱን ወርሶ ማለት ነው። ወንድሜ እኔ ማንንም ማለት ነው ማንንም ኦነግም ቢሆን ወያኔ ነበር። ከወያኔ ጋር አብራችሁ ገብታችሁ በቃ መጨረሻ ላይ አንድ መጋዘን ሙሉ ሻወዳችሁ ሌባ ስለሆነ ማለት ነው። በዋነትም በምን ተሸወደ? እኔ ማንንም አልሸወርኩም። እኔ ፍራንክሊ ስለአንድነት ነው። ለምን አንድ አንሆንም? ለምን አማራ ኦሮሞ ከመንባባል አብረን አንድ ላይ ወያኔን በህብረት አንጥለው አንዴ በኦሮሞ ባንዲራ አንዴ በኢትዮጵያ አንዴ በምን እየተባለ ኢነርጂያችንን አናጥፋ? እኛ ደግሞ እንፈልጋለን። እኛ ደግሞ ከየትኛውም ብሔር ደረጀ ከየትኛውም ብሔር ላይቱ በየትኛውም ጠቅ ኢትዮጵያዊነቱ ብርግግ ያፋር እንደ አሊሚራ ምንድነው ያሉት? አሊሚራ እኛ ግመሎቻችን የኢትዮጵያን ባንኳን እኛ የኢትዮጵያን ባንዲራ ያቋታል ሰው ግመል የበረገጋላትን ሀገር ግመል የሚወዳትን ሀገር ጥዬ ለሰፈር ባንዲራ እልልልል በል አልልም በቃ እኔ አልልም እምትሉ በል መብት ነው። እኔ ደግሞ በሚገባኝ ባካቹ በኢትዮጵያዊነት ተሰብሰቡ። ይሄንን የኦሮሞ ህዝብ እየተገደለ ያለው የአማራ ህዝብ እየተገደለ ያለው ህብረት ስላጣን ነው። እስቲ ንቁም። አሁንም ከማስገደል አተረፋችሁት ወይ? ለጠይቃችሁና እስቲ ወንደር ላይ የሞተ ያለው ኦሮሚያ ውስጥ የሞተ ያለው አጠፋ ነው። ለምን? በብሔር ጥግ ላይ ስለሆነ ማለት ነው። በኢትዮጵያዊነት ግን ወያኔ አንድ ቀን አያድርም። ለምን ስለአንድነት ሳወራችሁ ያማችኋል? ምንድነው አጀንዳችሁ? ዳት ኢዝ ኢት የኔ ጥያቄ እናንተ ልትመልሱልኝ። ለዛም እኔ በጨዋነት ነው በጨዋነት ነው። ከዚህ በኋላ ግን አንድ ነገር ነግራችኋለሁ። ኢት ኢዝ ሚ በጣም ሰው አከብራለሁ። በጣም ለሃይማኖቴ ቀናነት ያለልኝ ነኝ። ውስጥ ለምሳሌ መልስ ሰጣለሁ፣ ምንም ችግር የለም። ለአደባባዩም ደግሞ ምንም ችግር የለም። እሳደብ ምን ብል ማለት ነው ምንም ችግር የለም። እምሳደ ሰው ለሀገሩ እየተዋጋ ነው እየተገደለ ነው በየሜዳው እና ደሬ እኔን እናንተ የእናንተ ሌብል ላይ ታች ወርጄ ማለት ነው እንድሰዳደብ ምናምን አልሰዳደብም እንኳን በቃ ማለት ዛሬም ነገም ኢትዮጵያ ሀገሬ ነች። ማንንም ላይ ቂም የለኝም። ማናችሁም ላይ ከኋላ ላይ ተመልሼ አያት እንደ እኔ ገዳይም የለኝም ገዳይም የለኝም። በጣም ነጋዴ ሆነ ለፍቶ አዳሪ እንደማንም ማለት ነው ለፍቶ እንደማንም ኢትዮጵያዊ የትኛውንም ገፍ ቀምሶ የኖረ ቤተሰብ ነው ያለኝ። በቃ እንደማንኛውም ኢትዮጵያዊ ማለት ነው። ደርግም ሲመጣ ተጨቆ በኃይለ ስላሴም ጭቆኖ ካለ አሁንም ከሆነ እንደማንኛውም ኢትዮጵያዊ መንግስት እንደ መንግስቶች እንደሚጨቁኑት የሚጨቆን በቴክስ ቤተሰብ ነው እንጂ አለኝ ጨቋኝ ቤተሰብ የለኝ። የቀበሌ ሊቀ እንኳን አይደለም ለስልጣን የቀበሌ ሊቀ መንበርነት የሚመኝ ቤተሰብ ውስጥ አላደኩም። ኤቭሪባዲ ነጋዴ ሆነ ነው ወይ ተምሯል። ዳት ኢዝ ኢት በቃ አማቀው በቃ የራሱን ኑሮን ለማሸነፍ የሚሮጥልኝ ነው። ሀገሩን ግን በዘር ጥላ ውስጥ አይደለም በዘር ጥላ ውስጥ ተከልሎ አይደለም ሀገሩን ግን የሚወድ ቤተሰብ አለኝ። ህዝቡን የሚወድ ቤተሰብ አለ ዘር ሳይለኝ። እኔ ምናልባት ዘር ለይቼ ተሳድቤ ከሆነ ሶሪ በዘር የተሰማችሁ። እኔ አሁንም ነገም ማለት ነው የሰደብኩት ካለ ወያኔን የወያኔ ደጋፊ የሆኑ የህወሓት ደጋፊ የሆኑ የትግራይ ተወላጆችን ነው እንጂ ትግሬን ህዝብ አይደለም የሰደብኩት። የትግሬን ህዝብም ከሰደብኩኝ ከይቅርታ ጋር ይቅርታ ጠይቄያለሁኝ። የኦሮሞ ህዝብን ህዝቤ ነው በምንም ጭራሽ ትላንትም ሰድቤያችሁ አላቅም ከነገም አልሰድብም። የአማራን ህዝብም እኔ አንድ ላይ እንቁም። ኢትዮጵያዊነታችን ይበልጣል። አባቶቻችሁ ዋጋ በክፉም ይሁን በምን ለዛች ሀገር ዋጋ ከፍለዋል። ዋጋ የከፈሉበትን ነገር እናክብር። ያ ነው የሚያኮራን እንጂ 40 አይነት አጀንዳ ይዘ ለፈረንጆቹ ራሱ ማለት ነው ግራ የሚያጋባ። እኔም በቃ እንደዛ ከሆነ ማለት ነው እቤት ውስጥ አንድ ባንዲራ ሰራና ይሄ ነው ባንዲራ ይላሉኝ this is my flag ምናምን ነገር ሁሉም እየተነሳ ማለት ነው። ምንም ይሄንን ከነካብኝ ለዚህ ማለት ነው ለዚህ ከነካብኝ ሌላ ጉዳይ ነው። እንደ ሀገር የቆመ ካለ it's okay ለሀገር ለም እንደ ሀገር ኢትዮጵያ ውስጥ አው የተለያየ ድሮ ክፍለ ሀገር ይባላል አሁን ደግሞ ክልል ይባላል። ለክልል ባንዲራ ችግር የለብኝም። እንደ ኢትዮጵያ የሚቆም ግን እንደ ኢትዮጵያ ባንዲራ አቆማለሁ ምናምን ብትል አልስማማም። እኔን መስማማ ታይፕ አይደለሁም። እንትን የሚለኝ ልጅ አለው እና አብረን እንስራ። አዎ እሺ፣ የምንሰራው እስከምን ደረጃ ላይ ነው? ሌላ ለመራወጥ ሌላ ለመገዳደል ኖ ኖ ኖ ኖ ኖ አላደርገውም።
ይሄ ማለት ዛሬ ሞያኔ ይገላል ነገም ደሞ ማለት ለሌላ አጀንዳ እስቲ እናጥረው ከመጀመሪያው አጥርተ ነው አስተካክለ ነው ግራውንዱ ላይ ፍቅር ዘርተን ወደ ህብረቱ እንመለስ ወደ አንድነቱ እንመለስ እንጂ ይሄ በጥላቻ ውስጥ ያለ አፈራሉኝ በዘር ላይ ቆመ ፖለቲካ እጣላሉኝ በጣም እጣላሉኝ ያንዳይከሰት እንስራ ወጣቶቹ እንስራ እስቲ ያገሬ ሊ ነው ስሙን መጥራት ማልፈልግበት ምክንያት በጣም ወደዋለሁኝ በጣም አከብረዋለሁኝ በልዩነቱ ውስጥ ማለት በልዩነቱ ውስጥ ውበትም አለ በጣም ወደው ሊ ነው ሂስ ፓትሮይድ ናዚር ወደዋለሁ አይ ሪስፔክት ዩ እኔ እናንተ ነን መነጋገር ብዙ ጊዜ አንስቼ ባለ ትሸሻለህ ስለምሸሽብኝ ነው እንጂ እኔ ከማንም የበለጠ ቀድሚያ ማለት ነው ከማንም ያገሬ ሊ ነው በጣም በልዩነት ግን እንመር እኔ ኢትዮጵያዊነቴን ወዳለሁ አው እኔ አንተም ኦሮሞነትን ተወዳ እኔም ወደዋለሁ ኦሮሞነትን ወደዋለሁ ነገ ስለሚሆነው ነገር እናውራ እንነጋገር በህብረት ካለ እኔ ኦሮሚያን ለመፍጠር አገር ለመፍጠር ከሆነ አልስማማም ለምን ዛሬ እኔ ትላንትና አውጥቼ መታወቂያን ትግሬ ነኝ ስል አይታል አላለም ለትግራይ ከሆነ ይሄ ህዋት ያደረገው ከህዋት ጋር ቆማለሁ ማለት ነው በዘር አጥር ውስጥ ሆነ አንተ ምጣላውን ነገር ዛሬ እየጣላ ነው ያለውን ነገር ነገ ላይ እናርግ ስትላይ ኦ ኖ ዌይ እኔ አልስማማም ህዋት እዚህ ጋር ያደረገ ያለው አንተ ነገ መታሰበው ነገር ሊሆን ነው አልፈልግም ስለዚህ የሚያዋጣ ነገር ከዘር ፖለቲካ ውስጥ ነውጣና ሌት ስታንድ በቃ በአንድ ያ እርግጠኛ ልንገረ አንተ በዚህ ስርዓት ላይ ምንም እናት አባትንም ወንድሞችንም እንዳጣ እኔ መስከር ነኝ አይ ኖ ዛት ቅድማቶች ወደ ኋላ ስትሄድ ደሞ ማለት ነው ወደ ኋላ ስትሄድ ለዝድቻ ሀገር አጥንታቾና ባጥንትናው ምናቾን ከስክሷል አገራችን አልበደለችም ኢትዮጵያ አልበደለችም ኢትዮጵያ ልትበድልህም አችልም እሚበድሉን እኔና አንተ ደስም ቋንቋችን ይለያይ እንጂ ህርት ቤታችን አንድ እንደሆነ ብነግርስ አንተም አው ኦሮሚያ ነጻ ራሷ ማስተዳደር እንጂ እንደአገና ኦሮሚያ ኦሮሞ ልጅ በአገሩ ላይ የማስተር ማንንም መጥቶ እንዲጨፍርበት አልፈልግም ማንም ኦሮሚያ ማስተዳደር ያለበት የኦሮሞ ህዝብ ነው አማራ ማስተዳደርበት አማራው ነው በራሱ ቀይ በኔ ቤት ውስጥ ምን አገባኝ በፍቅር ተቻችዬ ኖራለሁኝ አው የተወለደ አለ ከ10 ሚሊዮን በላይ ኦሮሞም አማራም ይሆናል በቃ እንደዚህ ማለት ብዙ ብሔሮች ናቸው ይዋለዳሉ ተጋብተዋል የኦሮሞን መብት በኢትዮጵያዊነት እንድጨፈለቃለ እንደዛማ ከሆነ እኔ ቀድሜ ከኦሮሞ ህዝብ ጋር መታገልልኝ ኢትዮጵያዊነቱ የሚጨፈልቀው ኢትዮጵያዊነቱ ቅኝ ግዛ ከሆነበት ለኦሮሞ ህዝብ ስታንድ ማረግልኝ ነኝ አማርነት ኢትዮጵያዊነት አማርነትን የሚጨፈልቅ ከሆነ ለአማራ ህዝብ የምቆም ነኝ በተረፈ ግን እስቲ ምን ያህል ነው በሰለጠነው ዓለም ላይ አሜሪካን ላይ ቁጭ ብለን አሜሪካን ላይ በሰለጠነው ዓለም ላይ ኖራ ለምንድን ነው የሰለጠነ ነገር ለሀገራችን ማናስበው why we make it business guys እስቲ ምጥ እናታችሁ ምንም ክፉ ብትሆን ምንም አረመኔ ብትሆን እናት ናት ኢትዮጵያ ናት በቃ እኔ ፖለቲካ እጣላዋለሁ እምጣላው ለምን እንደነበር ይሄን አይነት ነገር ስለማልፈልግም አምን ዶስቺ በቃ በዚህ በሚያስጠላ የዘረኝነት መንፈስ ውስጥ ማለት ነው የተበተበ ፖለቲካ ውስጥ መግባት አልፈልግ ለምን ገብተህ ስታውት ይሄ ነው የሚጣበቃችሁ እንዳው ጠፉብኝ በዚህ አጋጣሚ የዩኒቲ ባለቤት የነበረው ሰውዬ ከዛሬ ስንት አመት በፊት ላይ ኢትዮጵያ ሆኜ የሆነ ህብረት ጀምረው ነበር እንዳው እንደነሱ አይነቶች ለምን ወደ መድረኩ አላቀም የት እንዳሉ ስለ ኢትዮጵያ አንድነት ህብረት የሚሰብኩ ናቸው ምናልባት የዛሬ 4 አመት ምናም ኢትዮጵያ ሆኜ ሰምቼው ነበር ምናል ኢንቴንሽናቸው ተመችቶኝ ነበር ሐሳባቸው ማለት ራያቸው ተመችቶኝ ነበር ቢያንስ ከጎት ከዘር ከምናምን ይወጡ ናቸው እነሱ ሰዎች አሁን ላይ የት እንዳሉ አላውቅም ታማኝ በየነ አወደዋለሁኝ አማወደው ተልካሻው ቦታ ላይ አለም ትላንትም ሲናገር ሰምታችኋል አንድንሁን በእንደዚህ በተናጥል የሚያመጥ ኢትዮጵያ አለችም የበደለቻችሁ እየበደላችሁ ያለው ስርዓት ነው እስቲ የሰለጠነ ማህበረሰብ የሰለጠነ ልጁን ይፈጥራል የሰለጠነ መሪ ይፈጥራል እኛ እንሰልጥን እስቲ እኛ እንደ ጥሩ እናስብ በቃ እዚህ እንኳን እምናው ነገር ለሀገራችን እስቲ ለሀገራችን ይሄን አይነት ነገር ጥሩ ነው እኛ ሰው ሀገር ላይ ቁጭ ብለን በነፃነት ኖሮ ለሀገራችን የሚጎረብት ነገር ኤክስፖርት እምናረከው ነው ዛት ሺት የአማራና ኦሮሞ
ሶሪ ዋለ ተጣላችሁ በጣም እየተናደርኩ ነው። ኦሮሞና አማራ መቼ ነው ተባለው? መቼ ባለፈ ታሪክ እየተቆሰቆሰ ነው አላ ባለፈ ታሪክ አሁን ላይ የትኛው ላይ ነው? እስቲ ለቀምት ላይ ያለው ነው ወለጋ ላይ አይሚን ጎንደር ላይ ያለው ነው። እነሱ ስለና እኮ አንድ መሆናቸውን ይጫዋሉ። ህብረት በቃ ህብረትነታቸውን አንድነታቸውን ፍቅራቸውን ይጫዋሉ። እዚህ ደግሞ ያለው ፖለቲካ አይ ስለለምን ስለ ኢትዮጵያዊነት ታወራለህ? ለምን ታወራለህ እንዴ? ስለ ኢትዮጵያዊነት ያላወራው ስለምን ላወራ ነው? ስለ ዘር ቆጠራ እኔ ለምን በጣም የሚያስቀኝ ነገር ማለት ነው። ተውት እኔን ተውት፣ ግን ሌሎችንም የትግራይ ልጆች ወደ ትግል ውስጥ እንዲገቡ በእንደዛ አይነት ኢንቫይት አታርጉ። እነሱ ቢመጡ ትግሉን ያፋጥኑታል እንጂ የሚጎዳ ነገር ደረጀ ትላንትና መታወቂያን ትግሬ ብዬ ስላሳየው ደሬ ወያነው እኔ ያልኩትንም ተመለሱና አየዋት። የትግራይ ልጆች እንደዚህ አይደለም መታገል ካለባችሁ ከህዝቡ ጋር። የትግራይ ልጅ እየተነገደበነ በህወሓት ይሄው እኔ ከሰፊው ህዝብ ከኢትዮጵያን ጋር ቆማለሁ ነው እንጂ በዘር በምናምን ከሆነ ይሄው እየጨቆነ ያለው እኮ በቃ ትግራይ ህዝብ ነው እያላችኋል። ለምን ከነሱ ጋር አልቆምኩም? ማንም በእንደዛ አይነት በዘር ፖለቲካ ውስጥ የኢትዮጵያን ስቃይ ታበዙታላችሁ እንጂ ምንም የምትፈጥሩት ነገር የለም። ምንም የምንፈጥረው ነገር የለም። እኛ ማድረግ ያለብን አሁንም ከዘር ፖለቲካ ውስጥ ወጥተን ማንም የዘር ኢንተረስቱን መጠበቅ ይችላል። አዎ የዘሬን መብት ዘሬ ካለኝ የዘሬን ኢንተረስት ማስጠበቅ አለብኝ። ፖለቲከኛ የኦሮሞ መብት ይከበር ዛት ዜት፣ አማራ ነኝ የአማራ መብት ይከበር ዛት ዜት። በኢትዮጵያዊነት እኛ የህግ ማዕቀፉ ላይ ነው ህጉ አንድ ሀገር እንድትቆም ኢትዮጵያ በህግ ማዕቀፉ ላይ እናውራ እንጂ 40 አይነት ፈረንጆቹ ራሱ ኢትዮጵያን ኦልዌይ ዴይ አር በእንደምልስ ፍላግስ ዴይ ነው ወይ የሚያከብሩት? ይሄ ባንዲራ ቀን ነው ወይ አያልቅባቸውም ወይ ምንድን ነው ምናምን ነው የሚሉት? እኔ ግራ ነው የሚገባ። ያንን ነው እያልኳችሁ ያለሁት እንጂ የትኛው ጋ ነው እኔ ኢትዮጵያ ውስጥ በደል የለም ምን ያስጮኸኛል? በጣም የደላይ ልጅ ማለት ነው። የደላይ ልጅ በ ስለ ሀገሬ ዝም ብዬ ማለት ነው ዝም ብዬ በቃ ወይ ሳምበድ ይጠቀማል ወይ ምናምን ብዬ ዝም የምልል ሊሆን ይችላል፣ ግን አይደለሁም። ሲፈጥረኝ ለራይት የምጮኸው ማለት ከራሴ ጥቃት የበለጠ የጓደኞች ጥቃት ያመኛል። የጎረቤቴ ጥቃት ያመኛል። የጎረቤ ረሃብ ነው የሚሰማኝ እንጂ ይሄ በዘር በምናምን ውስጥ መታችሁ አታውሩልኝ። መውረድ አልፈልግም። አገሬ ታላቅ ነች። በሀገሬ ከነስተቷ ስህተት ተሳስቷል አለ ስህተቷን ይቅር መባባል ነው እንጂ አይ ይሄ ነገር ትላንትና ተበዳድለናልና እንደዚህ ተባብለናል ነገ ላይ ደግሞ ብሎ የምታወሩ ያ አይመጥንም። ምንድነው ሆድ አይነፋም ነው የሚባለው? አይነፋም። በቃ እኛ ላወራረድ ነው ሂሳብ አለ። በማን ላይ ነው የምታወራረደው ወንድሜ? ብዙ ልናነሳ ይገባል። እስቲ ምኑ ነው የምታወራረደው? ማንን? ይሄ በረሃብ ይሄ ዲሞሊሽ እየተደረገ ነው እኮ በጣም ልንገረ በረሃብ ወያኔ እየገደለው በስደት ካለበት ቀይ ከነብረበት ቀይ እየተሰደደ የአማራው ህዝብ ነገር ነው። ሌላ በደል ይሄ በየእንትኑ የሚገደለውን በየጉራንጉሩና በየአደባባይ የሚገደለውን የኦሮሞን ህዝብ ነገ ላይ ልበድል? እንደዛ እንዲሆን አልፈልግም። አገሬ ላይ ሊሆን መሆን ያለበት ነገር ቢኖር በእኩልነት በአንድነት አብረን ቆመን ጠላታችንን ማሸነፍ ነው እንጂ ክፍተት እኔ ከናዚር ጋር አሁንም የምቆመው ነገር አለኝ። አንድ ነገር ልንገርህ ያር የወያኔ የሌላ ካድሬዎች መጫወቻ ይሄ ሀሳብ ነው። መነጋገር አለብን። ነገ ስለሚፈጠረው ሀገር ማውራት አለብን። በቃ ዛት ዚት እንጂ በሱና በእኔ መሀል ላይ ምንም እኔ ቢፈልግ ስልኩ አለኝ ስልኬ አለኝ ሲፈልግም እንድደዋወል እንድንደን ምንም ችግር የለብን። እኔ የኦሮሞን ትግል ራስን ትመሰክራለህ ከማንም ቀድሜም ምስክርነት ምሳሌ ነኝ። እኔ እናንተ አይደለም የኔ እናንተ ጠብ የኦሮሞ ጠብ የአማራ ጠብ አለ። እኛ አጀንዳችንን መስመር እናስይዘው። አሁን ላይ አላወራ ነው መቼም አለ። ይሄ እያወራን መስራት እንችላለን፣ እየተነጋገርን መስራት እንችላለን። ከዚህ የተሻለው ነገር ምንድን ነው? የኦሮሞ ባንዲራ እኔ የኦሮሞን ባንዲራ ኦሮሚያ ሀገር ሌላ አህጉር ማለት እንደ ኢትዮጵያ ከሌለች ምን ችግር አለ? ኦሮሚያ የሚባል አሁንም አለ እኮ አሁንም አለ። የኦሮሞን መብት የሚያስከብር ህብረት ካለ እኔም አንደኛው ነኝ።
በራስ ፈልገኝም የወገኔን የወገኔን ራይት ለማስከበር በራስ ፈልገ ነው ቁስሉ ያመናል በቃ አሁን ላይ ያ ህመም ሁላችን ጋር አለ ያ ሁላችን ጋር ካለ ለምን አብረን አንቆምም ለምን ሌላ ለሌላም ግራን ነው ገባለን ለምን ኢትዮጵያ ውስጥ እየተካሄደ ላለው ትግል ለምን ሳፖርት አናረግም ለምን ጎንደሬ ብዬ ለምን ወለጋ ወይ ለቀምቴ ወይ ኦሮሞ ይያልኩኝ ማለት ነው ለምን እንድላለን በቃ አብረን ቆመን የትኛውን ቦታ ላይ ሽንኳኳ ፈጣን የሆነ መልስ እንስጥ ነው የኔ ጥያቄ ፈጣን የሆነ ትብብር አናርግ አይ እስከዛሬ የነበራችሁ የት እንደነበርን ልንገራችሁ እስር ቤቱን ይዩት እስር ቤት ውስጥ የሌለ የለም ትላንት የሙስሊሙ ጥያቄ ለዓለም ሰላማ የሆነ እግዚአብሔር እንኳን እኔ ምኮራበት ሙስሊም ማለት ነው ምኮራባችሁ ሙስሊም ኢትዮጵያውያን ወገኖች ያነሱት ጥያቄ ሰላማይ ለዓለም ያስደምም ነገር አንስተው ይሄን ትግል ጀመሩት ወደርንም ጣላም ክሬዲት ሰጣለሁ መብታችን ይከበር የመብት ጥያቄ ማለት ነው ቀጠለ መጣ እንግዲህ ከዛ በፊት እንግዲህ የነ ኦባንግ ማለት ነው ጋምቤላ አካባቢ እሱ ብቻውን ሲጮህ ነበር ዛሬ ላይ ነው በቃ አሁን ሁላችንም ጋር በየቤታችን ውስጥ ያልተንኳኳ ችግር የለም በቃ ችግር ስለሌለ አብረን እናበረ እንጂ ቀን እየቆጠረን የት ነበርክ የዛሬ 9 ወር ዛሬ አንድ ላይ ስመጣ ነው የት ነበረ ምናምን የዛሬ በቃ ወደ ኋላ ለምን እንጎተታለን አጀንዳ ይኖራል ምንድነው የምንታገለው ነገር ምንድነው አላማው ምንድነው ወያኔን ጣልን ሶ ጥላን ቀጥሎስ ምንድነው የሚያፋቀረን ምንድነው አብረን የሚያዛልቀን እነኛ ነገር ላይ እንስራ ማለት በሽታ ነቀርሳ ሊሆን ባይገባ በሐሳብ ማኑ ይሄ የሐሳብ ነጻነት ያለበት ሀገር ነው እና ከነሱ ሰዱ ከነሱ እንማር በተረፈ እኔ ሁላችሁንም ማለት ነው ሁላችሁንም ጥላቻ የለኝም ግን ሐሳቤን እንድታፈኑኝ አልፈልግም ሐሳቤን በሐሳብ መሞገት መብት ነው እንጂ ይሄ የመጣ ምናምን ራስን ነው የራስን ልኬት ነው የምታወራው እኔን በሰደብኩ ቁጥር የራስን ልኬት እኔ አልሰድብም ልሰድብህም ብፈልግ ማለት ነው እችላለሁ አይ ካን ዱ ኢት ግን የራሴን ክብር ነው የሚያወርደው የራሴን ዛሬ ብሳደብ ነገ ላይ ኦ ምናምን ነገር ነው ለዛ ሁሉ ሱልትላ መርስም ሰጥቼ አልችልም እግዚአብሔር በመጀመሪያ ደረጃ ሲፈጥረኝ እንኳን ኢትዮጵያ አርግ ተፈጠርከ ምንም ዳ ብትሆን እናቴ እናት ናት የደድቦ የሚያደድብ መሪው ሰጥቶን ነው እንጂ ዳ አረጋት ምንም ጎላት አይደለም የዳቦ ቅርጫም የምንም ቅርጫት ሆናለች ወደፊት ተስፋ አረጋለሁ ፍቅሩ ሲዘራ በዚህ ጥላቻዎች ነው የነበረች እቺንም ማለት ነው አስቀያሚ ዘመን የበለጠ አስቀያሚ ለማድረግ ማለት ነው የምትሮጡ ሰዎች ህብረት የለኝም ለታላቂቷ ኢትዮጵያ ለሚደረግ ሩጫ ግን ህብረት አለኝ አሁንም ነገም ጥላቴን ማሸነፈው በኢትዮጵያዊነቴ ነው እንጂ ወይ በትግሬነት ወይ በአማርነት ወይ በወለጋነት ወይ በኦሮሞነት ምናምን አለ ኢትዮጵያን ጥላቶቿን የምታሸንፈው ወደዳችሁም ጠላችሁም በህብረት ስንቆም ነው እግዚአብሔር ኢትዮጵያን ይባርካት ያሰላም ብያለሁ በቃ ቻው ወዳችኋለሁ መልካም ባይ ባይ